እንዴናችሁ ደናናችሁ ወይ ዛሬ ደግሞ ይዤላችሁ የቀረብኩት የሳልሳ አሰራር ነው ይሄው እዚህ ሳልሳ የሚያስፈልገው እንግዲህ እዚህ ጋር ቀይ ሽንኩርት አለ ሎሚ አለ ነጭ ሽንኩርት አምስት ወይ አራት ተጠቀሙ እዚህ ጋር ቃሪያ አለ እዚህ ጋርም ቃሪያዎች አሉ ቀይ ቃሪያዎች ሶስት ቲማቲም አለ የሾርባ ቅጠል አለ አሁን ደግሞ እዚህ ጋር ጨው አለ እዚህ ጋር ብላክ ፔፐር ነው መከለሻ ማለት ነው እዚህ ደግሞ ሶስት ቲማቲም አለ ቲማቲሙ ላይ ዘይትና ጨው አድርጌያለሁ ይሄንን ስቶቭ ውስጥ እናስገባለን ያው እንደምታዩት ቲማቲሙን እየጠበስኩት ነው ተመጥቶ ላይ አድርጌ ይሄኛውን እስከሚደርስ ድረስ ያንን ደግሞ ፍሬሽ ቲማቲም ቃሪያውና ሽንኩርቱን እንከትፋለን ቃሪያውን ደግሞ እዚህ ጋር ጨምሬ ጥቁር እስከሚሆን እንጠብሰዋለን አሁን ቲማቲማችንና ቃሪያው ይሄን መስሏል ከዚህ በኋላ 1 2 3 4 ደቂቃ ቀስቅዘን ወደ ብላንደር ውስጥ እናስገባለን አሁን ወደዚህኛው እቀላቅለዋለሁ ያው ሬዲ ሆኗል እስቲ እንቅመሰው ቆንጆ ሳልሳ ነው እናንተም ሰርታችሁ እንደምትወዱት ነው ግን እኔ ያረኩት ሚጥሚጣውን ቃሪያ ሳይሆን ማይልድ የሆነውን ነው እናንተ ግን ሚጥሚጣውን ቃሪያ ገዝታችሁ ማድረግ ትችላላችሁ ቶርትያውን ግን ገዝቼ ኦቨን ውስጥ አስቀምጬ ነው በሚቀጥለው እስከምንገናኝ ላይክ ሼር እና ሰብስክራይብ አድርጉ ደህና ሁኑ